በመላው ዓለም የኮቪድ-19 ክትባት መሰጠት መጀመሩ ኢትዮጵያውያን ከቫይረሱ እንዳይጠነቀቁ ሊያደርግ አይገባም ሲሉ አርቲስት ያነጋገራቸው በሚሊኒየም የኮቪድ-19 ኬር ሴንተር የነርሲንግ ዳይሬክተር ሲስተር ንጋት ወልደ ማርያም አሳሰቡ። በማዕከሉ ቀደም ሲል ከነበረው የታማሚዎች ቁጥርና የጽኑ ሕክምና የሚያስፈልጋቸው ሰዎች ቁጥር መበራከታቸውን ያስታወሱት ሲስተር ንጋት የኮቪድ-19 ክትባት ቢገኝም ለአፍሪካ ብሎም ለኢትዮጵያ ተደራሽ የመሆኑ ጉዳይ ከአቅም ጋር በተያያዘ ጊዜ እንደሚወስድ በመግለጽ ህብረተሰቡም ቀደም ሲል ሲያደርግ የነበረው ጥንቃቄ ሊዘነጋው እንደማይገባ ጠቁመዋል። ዝርዝሩን እንደሚከተለው አዘጋጅተናል። የኮቪድ-19 ክትባትን ለሁሉም የዓለም ሀገራት እንዲዳረስ ለማድረግ ስራዎች እየተሰሩ ቢሆንም ቀዳሚውን የተጠቃሚነት እድል ያገኙት ግን ባለጸጋ ሀገራት መሆናቸውን ማስተዋል ይቻላል። ሀገራትም ለዜጎቻቸው ክትባቱን ለማቅረብ ባላቸው አማራጮች እየሞከሩ እንደሆነም ይታወቃል። በኢትዮጵያም ኮቪድ-19 እንደተከሰተ ከነበረው የጽኑ ህክምና ህሙማኖችና በአጠቃላይ የቫይረሱ ተጠቂዎች ቁጥር በጥፍ መጨመሩን መረጃዎች አመላክታሉ። ሀገሪቱ የዓለም ሀገራት ክትባቱን እንዲያገኙ የሚያስተባብረው ኮቫክስ የተባለው ጥምረት አባል በመሆኑም 20% ለሚሆነው ዜጋ ክትባት እንዲያገኝ የተለያዩ ጥረቶች እየተደረጉ መሆኑን በጤና ሚኒስቴር መገለጹ ይታወሳል። ነገር ግን ይላሉ አርቲስት ያነጋገራቸው በሚሊኒየም ኮቪድ-19 ኬር ሴንተር የነርሲንግ ዳይሬክተር ሲስተር ንጋት ወልደ ማርያም ከአቅም ጋር በተያያዘ ወደ ኢትዮጵያ ተደራሽ የመሆኑ ጉዳይ ጊዜ ሊወስድ ከመቻሉም ባለፈ ክትባቱ ይዳረሳል የተባለው 20% ለሚሆኑ የህብረተሰብ ክፍል ብቻ መሆኑንና 80% ዜጋ በጊዜ ሂደት ክትባቱን ሊያገኝ የሚችል በመሆኑ ህብረተሰቡ ቀደም ሲል ሲያደርግ ከነበረው ጥንቃቄ ሊቆጠብ አይገባም ሲሉ አሳስበዋል። ይሄ ሊያዘናጋን የሚገባ አይመስለኝም። ምክንያቱም ክትባቱ ቢመጣ ኢትዮጵያ፣ አፍሪካ መቼ እንደሚደርስ እናቀዋለን እና እስከዛ ክትባቱ እስከሚደርስ ድረስ የምናጣው ሰው ቁጥር ብዙ ነው የሚሆነው። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለና ምንችለውን አድርገን ጥንቃቄ አድርገን በቃ ምንም እኮ እንትን የለውም፣ ሳይንስ የለውም። ከበሽታው ለመከላከል እጅሽን መታጠብ ነው፣ መራራቅ ነው፣ ማስክ ማድረግ እንዲህ አይነት ነገሮችን በሚዲያ የሚነገሩ የማስጠንቀቂያ ነገሮችን ተከትሎ ራስን ከጠበቅ ህይወት አይቀጠፍም። ስለዚህ ያ ክትባትን ገና ለገና ይመጣል ብለን መቼ እንደሚመጣ ለማናቀው ክትባት ተስፋ አድርገን ከምንዘናጋ ጥንቃቄ አድርገን እድሜያችንን ብናራዝመው የተሻለ ነው ብዬ ገምታለሁ። በሚሊኒየም ኮቪድ ኬር ሴንተር ጽኑ ህክምና የሚያስፈልጋቸው ቁጥር እንዲሁም የተጠቂዎች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረው ለዚህም በተለያዩ ምክንያቶች የህብረተሰቡ መዘናጋት እንደ ምክንያትነት አንስተዋል። እጅግ በጣም ተዳክሟል አሁን ላይ ያለው። በእርግጥ አንዳንድ ሁኔታዎች አሉ። የሀገሪቱም ሁኔታ ወደ ሌላ አቴንሽኑ ዳይቨርት እንዲሆን ሚዲያውን አድርጎታል። ግን ይሄ መረሳት ያለበት አይደለም። በቃ ጎን ለጎን መሰራት ያለባቸው ነገሮች መሰራት አለባቸው ብዬ ገምታለሁኝ። ለምን ሰው ትቶታል እና ምንም በቃ ሰለቸን የሚል ሰው ሁሉ ታገኛለሽ። አፈነን፣ ሰለቸን፣ ሞት አይለመድም፣ ስቃይ አይለመድም እና ሲመጣ በጣም አስቸጋሪ ነው። የግድ አንቺ ለመጠንቀቅ አጠገብሽ ያለው ሰው ብቻ አይደለም መሞት ያለበት፣ ከጎረቤት ሲሞት መደንገጥ መቻል አለበት። ህዝቡም እንደነካው አላቅም። ድንጋጤውን አቁሟል፣ ቶታሊ አቁሟል። እምነት አለን በእግዚአብሔር በፈጣሪ እናምናለን። ግን ፈጣሪ ደግሞ አእምሮ ሰጥቶናል የምናስተውልበት እና እኛ ምን ማድረግ የእኛን ድርሻ ምን አድርገን መወጣት እንችላለን የሚለውን ማስተዋል ያለብን ይመስለኛል። በጣም ሰው ተዘናግቷል፣ ሚዲያውም ተዘናግቷል። ትልቅ ቦታ እና የሚዲያ ከቨሬጅ ቢሰጠው ጥሩ ነው ብዬ ገምታለሁ። ኮቪድ-19 ባለፈው አመት በዓለም ብሎም በሀገራችን ብዙ ተስፋ ያላቸውን ከህፃናት ከወጣቶች አንስቶ የባለውለታ አረጋውያንን ህይወት መቅጠፍ የኢኮኖሚና የማህበራዊ ጉዳቱ ከመነገር አልፎ ህብረተሰቡ አይቶ የተረዳው ቢሆንም አስከፊነቱን ግን አሁንም ከመናገር ወደ ኋላ አንልም ይላሉ። አስከፊነቱን በቃል መግለጽ በጣም ይከብዳል። ከባድ ነው፣ ለእኛም ከባድ ነው፣ ለቤተሰብም ከባድ ነው። ምክንያቱም ለእኛ እንዴት ነው ክብደቱ የምናየው የምንረዳቸው ህመምተኞች እዚህ ጋር ከጎናቸው ቤተሰብ የለም። ከእግዚአብሔር በታች ኃላፊነቱን ወስደን እኛንን ያለናቸው እንደ ቤተሰብም እንደ ህክምና ባለሙያም እኛንን ያለናቸውና ስቃዩንም ሞቱንም እዚህ የምናየው እኛንን። እሱ ትልቅ ቻሌንጅ ነው ለእኛ። በጣም ያሳዝናል። ልብ የሚሰብር ብዙ ነገር አለው።
ቤተሰብን ስታይ ደግሞ ትልቅ ሀዘን ነው ለቤተሰብ። አንድ ሰው ከጎን ሆኖ ቀና አድርጎ ውሃ ጠጥቶት ሁኔታውን አይቶ ሲሞትበትና ገብቶ ሞቶ ሬሳ ሲቀበል ከባድ ነው ለእንትኑ እና ሚሊኒየም ይከብዳል። የኮቪድ ፔሸንትን ትሪት ማድረግ እጅግ በጣም ይከብዳል። ለኮቪድ-19 ህሙማን የሚውሉ መድኃኒቶችን በማቅረብ ረገድ መንግስት የተቻለውን ጥረት እያደረገ ቢሆንም ባለሀብቶችና አቅም ያላቸው ሰዎች ግን በጎ ትብብራቸውን እንዲቀጥሉም ጥሪ አቅርበዋል። በመሆኑም ይላሉ ሲስተር ንጋቷ፣ የኮቪድ-19 አስከፊነትን በመረዳት ህብረተሰቡ ከዚህ ቀደም እንደነበረው ጥንቃቄ ሊቀጥል ይገባል ሲሉ ማሳስበዋል።